ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶቻችን በእያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ የእማማ ዝናሽ በጎ አድራጎት ድርጅት ነዳያን በመመገብ ያቅመ ደካሞችን ቤት በመስራት እንደዚሁም ደግሞ ነዳያንን ገላቸው እንዲታጠቡ አድርጎ ልብስ በማልበስ እንደቀጠለ ነው። እንግዲህ እግዚአብሔር ይስጥልን በጣም ነው እናመሰግነው። በየቀኑ ይህንን የምትሳተፉ እህቶች ወንድሞች እናትና አባቶች ያላችሁ አገር ውስጥም ከአገር ውጭም ያላችሁ ኢትዮጵያውያን ኤርትራውያን ሌሎቻችሁ በጣም ነው እናመሰግነው። እንግዲህ ሌሎቻችሁም ነዳያን ለመመገብ ያቅመ ደካማ ቤቱን ለማደስ እንደዚሁም ደግሞ ልብስ ለመስጠት ስትፈልጉ በ0961555556 በ0961555557 እንደዚሁም በ0949465946 እየደወላችሁ ቴሌግራም፣ ቫይበር፣ ዋትስአፕ ላይ መልእክት እየጻፋችሁ ነዳያን መመገብ እንግዲህ የምትፈልጉትን አገልግሎት ማግኘት ትችላላችሁ። እግዚአብሔር ብድራቱን ይክፈልልን በጣም ነው እናመሰግነው። እንደዚሁም ደግሞ እዚህ ላይ በተጠቀሰው ኢሜይል መልእክት ማስተላለፍ ትችላላችሁ። በጣም ነው እናመሰግነው። እግዚአብሔር ብድራቱን ይክፈልልን። ቀጥታ ወደ በጎ አድራጎት ስራችን። ሰላም ዋላችሁ፣ እንደምን አረፈዳችሁ? አሜን ያያሉ የሉል እግዚአብሔር ክብርና ምስጋና ይግባው። ሰላም ጤና ይስጥልን የተከበራችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዳያንን ለምትመግቡ፣ ለምትደግፉ፣ ያቅመ ደካማን ቤት ለምታድሱ፣ ተንቀሳቃሽ የላሜራ ቤት ለምትለግሱ ደጋግሉ ናችሁ ኢትዮጵያን እጅግ የከበረ ሰላምታችን እያቀረብን የዛሬውን የቤት ውስጥ ምገባ ውሃውን ጨምሮ ለ200 ሰው ይመገቡልን አስካለ ማርያም በአቡነ ተክለ ሃይማኖት ስም መግበሉናል። አስካለ ማርያምን አቡነ ተክለ ሃይማኖት በእድሜ በጤና ይጠብቅልን፣ ብድራትን ይክፈሉልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ በዓላት ሲሆንባችሁ ከአቅመ ደካማ ጋር ከነዳያን ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዳያንን ለመመገብ ለመደገፍ፣ የአቅመ ደካማን ቤት ለማደስ፣ ተንቀሳቃሽ የላሜራ ቤት ለመለገስ በ0961 555557 በ0961 555556 በ0949465946 ዋትሳፕ፣ ቴሌግራም፣ ቫይቨር ላይ እንዲሁም በአካል ጮበረንዳ አማጋ ህንፃ ሁለተኛ ፎቅ ላይ ቁጥር 2 አዲሱ ሚካኤል ገነት ህንፃ ገባ ብሎ ታገኙናላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን በድጋሚ አስካለ ማርያምን አቡነ ተክለ ሃይማኖት በእድሜ በጤና ይጠብቅልን። በያላችሁበት ሰላማችሁ ብዝት ይበልልን። ወደ ምገባው
ነው።